ማዶ ሆኖ ክፉ ሰው ተጣራ ወዲ ማዶ ሆኖ ክፉ ሰው ያለ ወያሉ ያለላ ማዶ ለሄድ ያለ ኖ ኖ ኖ ባናት የምን ይልከ ባና ራስ መንገሻ ያል ሆኖ ነገር አባተ ተመጣ ዘፈነ ባላገር ኖ ኖ ኖ ናናና ታዛወዛሉ ስሜን ጃና ሞራ ለወርቅ እንደ ማማ መንግስቱ አባታና ሐራባ ነጋዴም ተህም ቢሰማን ናናናናና አሁን በምን ነገር ያጣላኝ አገሬ አገሬ አደለሁ ዘሆናል በላሁ ይበሬ
Apparently, I've been told to go to the inside the window.